بابي كذي مرة إمنت يلنا من هنا. إذا أمون من ما ننكر. مريم هي إذا رامي بق. مسمتة. ناود إذا إمنت بقى. مسمتة مسمتة. What do you think about that? عندي عندي عندي. ولي ما. عندي عندي. عندي عندي. يوم رجعت لي ما تعلم نام كبرس كذا من. سيد منام نام من هنا. يعني. من هذا سات خلاص بس. من هذا من هذا يلبين اوت انا تشكوي كده انطفت ما جبت غابين يعني ادلم جمركو برساغا كاسوتي متافني غابينات هيز اكشلي سمارت ديل تكابينس كاب غوبو تو ايش جيبي ولا ما بارش ولا ما بارش بنادم وين ساندو ست ادسن عم تطاندو يلمي غدي لنا غرات عندي سينغرات عندي سينغرات غدي لنا يا كونستانس استي عندي سينغرات استي عندي سينغرات هاي تشو يا بلا رغوال مامي تكدم شنو واطا دي عرفت انا ارسلش دبراتشال نزي دمو بوقتاتشال لبلات ይመቻቹ እሺ አሁን እኔ ሐሳብ አለኝ መክሊት እንድትመለስ አላልም እንድትመለስ ያሰብን ስላለ ተመለሽ በ30 ሰከንድ ውስጥ ይሄንን ካፕ ደርድራ መመለስ ከቻለች ትገባለች እሺ አንድ ቆይ ሰከንድ ጋር ጀምርላ ቆይ ሰረጋግሽ እሱ ያረጋል እሺ ትገባለች ማለት ትስማማላችሁ ትስማማለ ዳይ አንድ ሰው ከታለሽ መነገራችን አንድ ሰው ከታለሽ ቤታችን አትቸል እሺ ለመለስ ትስማማለ ዳይ እንዴ ብላሽ ለመለስ ትመለሽ መለስ ወይስ ልቅርባት ምን ነው በጣም ትናሽ ወይ ብርስ አገለልኝ አንተ ወጣን ይችላል ወይ ብርስ አገለልኝ ልጅታቹ ጋብዛቸው ለመለስ ታታታታ አይደለም አሽ እንትናልቹ ከሆነ እንደዚህ እንደዚህ ምንድነው መለስ ወይስ ልቅርባት ታገፍ ትላለህ መቅጣት ትችላለሽ ማርያም አሁን በሲሪየስ የምሬ ነው እንዴ ኤክስክሉድ አደረግልሽ ከሆነ ጋር ይሞከረው ይቅርብ ይሻሉ አንተ ጥፋተኛ ስለሆንክ ይቅር ትላለህ አንተ ስላቃጣርክ ትላለህ እኔ ግን አላገ ለምን እኔ ነው ይኸውሽ እኔ ነው ሸታም ያረጉኝ ሸታ ማረጉኝ ነኝ ነው እንዴ አንቺ እንድታፊ አግዥሻል ለመለስ ወይስ ልቅ እሺ በቃ ለኔ ቆይ ባቢ ፈግዳ የባቢ ዲሲሽን ይቀርሻል ክራንቶ አሁን ከፈነሽ ልብስ ገባሽ አንቺ አቆይ ቆይ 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 ካሸነሽ ዩል ቢ ዘ ሞስት ሪግሬት የምጣፍት ምግብ ተጋብኛለሽ አይደለም ጀመርኩ ብርሳ ጋር ቆይ ቢዛቹ ካሱጪ ካሱጪ የምጣፍኝ ምግብ ጋብኛለሽ ኢዝ አክቹሊ ስማርት ዲል ተጋብኛስ ከጉቦ ቶ እሺ ግቢ ወለ ማበረሽ ወለ ማበረሽ ምናልባት ጋብሹ ለአል ደሞ ማብሩኝ ለምናት ጋብሹ ወይኔ ስታስጠሉ ባቢ ዳይት የመጨረሻ ዲሲዥን እንተናገረስናላ ትለፍ ብለ ወይኔ ትለፍ ችግር ማም ትለፍ ብለሽ ስነሻል ምናልባት ጋብሹ አይ ትለፍ ብለሽ ስነሻል በቃ ዘናልሽ ኤክስኪውዝ አረጋልሽ ኤክስኪውዝ አረጋልሽ ሰላስ ወይ ታላቅቦን ታላቅ መሆን በጣም ይሄ ነው አድቫንቴጅ እንዴ ምን እንደምናነጋው በ30 ሰከንድ ውስጥ 5 4 ባባ ቆይ ካሜራ ትከለ 1 2 ተው ባቢ እንደተዘጋ እንደተዘጋ 1 2 ቆይ እዚ 3 ጀምሪ ተጀምሪ እዚ ቆይ 3 5 4 3 2 አረ መረጋጋ 30 ሰከንድ የተባልሽ ኦ 5 ሰከንድ ያለሽ መስለሽ ነው ፕሊዝ ምትረጋጊ 15 ሰከንድ ላይ ደርሰሻል እንገና ቆማ አፍረስ ማለሽ እንደማ አፍረስ ደም ይሰ ሲገና ቡስ ነው እንጂ ችግር ሲያፈርስ ትቀል አፍረስ እኮ ለዛ 5 ሰከንድ ላይ ቀረሽ 5 4 3 መልሻቸው ሁሉ እንዴ ማፍረሳል ቦታቸው አረባ ቦታቸው ነው መልሰለ ቦታቸው ሁሉ ሳልከባት እንዴ ለምን ያገባት አልተነገረኝ ማራን ተነግሮታል ማፍረስ ከነገራ እንደዛ ቆለ ከደጋግሞ ጌም ነው ከነገራ ደግማለሽ እንደዛ ነው እንዴ ቀብ እንደወጣ አከብርበይ ማርያም እንደው በጣም ደውጣ ፈለ አይደለም ምን ታቤቴን አይደለም ፌሩ ነው በስራ ተጫውት ጀምሪ በትክክል አይውሳ ለስ ሰከን ቀረ አስከን ቀረሽ እንዴ ፍጥነት ተዋንት እንደዚህ ወፍጠን ይሻልሽ ነበር ቀደም እንደዛ ስትይብሩ ኦኬ ታሳያችሁ ምን ጉቦ ነው የተሰጣጣችሁ እንዴ ፕሮግራም አስር ሰከንድ ቀረሽ ነው ኢንፋሱ ታስ እንደ ነው
اكشلي زيروز بتاع يعني زوي اكو سوس بولت اند الكورسات I'm sorry. I'm going to go to the house. قرتشان انجم برو هلكشي ايو صوص بلال باي اند باي جمري ما جمرك ماشي بك اند بلت صوص جمري عندي كان انا عم تطاندو يلمي يقول لي نغرات انا ناقم عندي سوين غرات عندي سوين غرات يقول لي يا كونستانس استي عندي سوين ناقر ايتشو يا بلا رغوال ساكند ما نيازو كان انا غلال لمامي عندي قاي سطو انت كفور ششال بيا ساكند اضرب سكند يا ليش I'm going to go to the house. I'm going to go to the house. That's what I'm doing, brother. I'm going to go to the house. I'm going to go to the house.
ማም እየተቀደምሽ ነው። ዋጣሽ ነው። ዳይት ይቀርም ነው። እየተቀደምሽ እኮ ነው ማም ላግዝሽ? ኦ ላግዝሽ። ካስ ማውጣለብ ካልዋስተሽልፋል ካልዋክተሽል ዳይት እጅ ላይ ያለ መስሪ አይደለም። ወይ ግን ይበላ ይገብል ካልዋስተሽልፋል ካልዋስተሽልፋል ባቢ ልትበላ ነው ያዘረ ወይ አስቀንሽ ማማ እነሳሳ ተሸጠ ጉፈሬ ነበርሽ ወሽን ያለው ነፍስ ልጨን ነው ወጆ አሸናፊ ዳዊት ቀደም ማን ያሸንፋል? ማን የሚያሸንፍ ይመስላል ቢሆን? አንተ ብየዋለሁ አሸንፋል? እዚህ ጋር ተቀምጣችሁ ግማሹ ማግኘት ይችላል ነበር 2500 እሱን አልተጠቀማችሁትም ሁላችሁም ፎርሻቻ አጫ ማርኩም ነበር? እስከዛ ድረስ ነው ጭቃታችሁ ተስፋ ቢቆርጥ ማርያምን? እዚህ ፕሮግራም ዋና መልእክት ተስፋ ቆረጡ ነው። አረ ኖ ዌይ ቱ ሪግሬታ ጊቭ አፕ አርጉ ነው? አዎ ጊቭ አፕ አርጉ አይደለም ለኔ ግን አይደለም ለኔ ግን አይደለም ለኔ ግን አይደለም ዳይት አሸንፋል የዚህኛው ዙር አሸናፊ ዳዊት ነው ዳዊት አጥቶናል ያው ዳይት አሸንፋል እስቲ 5000 ብር አጥተናል ለማጥምብ አሁንም አልተገበም ያሷል ጨዋታችን በስተ ተጠናቀቀ አገር ማፍጋብ ይሆናል